ምስጋና ይግባ። አቤቱ አምላካችን ስለ ድንግል ማርያም ብለህ ይቅር በለን። አቤቱ አምላካችን ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ ቅዱሳን መላእክት፣ ስለ ጻድቃን ሰማዕታት ብለህ ይቅር በለን። አቤቱ ጌታ ሆይ አዲሱን ዓመት የተባረከ የተቀደሰ አድርግልን። አእምሯችንን አዲስ አድርግልን። ሀገራችንን አዲስ አድርግልን። አቡነ ዘበሰማያት እንበል። በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር በለን። አቤቱ ከክፉ አትርቀን፣ ከክፉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን፣ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። Thank you.
ማቴዎስ ወንጌል